يزر منظر بيت سبع لا تزيوست أبراه بزج زر منظر وست من ملك على منفس أركوس منفس زرون هلو يا زر منفس سو منفس السؤال هنا بيت سبع وشو على منو أباتو أجن زبلو أبرو متور يتعلى أباتو نا من هنا تودمي لجينات يا أنت لجينات من لمن ريا متى تسين قرين سو مال في الدنيا كمان تاتو في الدنيا تدنو اوكي من دنبرا بشتوى لكم نشي معيني يسي سا فنو برمسا براتشيسو امبوسي سا ياسشو هاتال تمرتا استمراتم يتلاتال ياتي ياتو السركات اسس سابل اشي للاس اي منك عالو سلكيرا سابل مسجات اللوت انقوي بيتم ميجالو بس لا تولد جزء تولد راسه يا سيطان سلت يا بيت سبو تشاتشن ميا ملكوت نبارا اكزابر منفس هي يزر منزر نوالو دمسون سمتا تشوتان يا اكزابر سو الناتوا راسوا تاملك نبارا يا لجيتو أنا يا تراسو أو أن أنت حياتوا تعمل عمل كله نسو موتوا لجيتوا هذا مو ودزة تعمل لسه بزوا بقى ثونه يوم ترشاشو جن زورو زورو كسانية لتجمرو سياسكر فوات بتوقف سياسة سبات كلنا غير سيارة قات كرمو يوم ترشاش أو نانا أنت بقى إزاتيت عالين كتلان سيجرسو سيجرسو سمت الله شو أباتوا أني أمنا لوسوا دزيا وتو إيه نجر أفاوت تو كتنا جرة أني دعوقة مني ملل سالو على إيه هو سو إن أتوم أبات لجيه كتفا وسات جني أمنا نبلا لش بلو نجرو أن هلا سوست أوت فري من حركات برم سمبره جيس نويا يزر منظر بيت سبع لات زيوست ابرات يمتا نيست او بيجرمنو بيجرمنو ايتي منيش نات يبا لبيتي وندم لج نات يبا لبيتش وندم لج اوكي كيت اگر نمتاچو እኛኮ ሊሶነን እሷ ከክፍለ ሀገር ነው የመጣችው ኦኬ በዚች ዘርማን ዘር ውስጥ የሚመለክ አለ መንፈስ እርኩስ መንፈስ ነው ዘሩን ሁሉ ያዘ መንፈስ እሱ መንፈስ እሷ ላይ ነው ያለው ድምጹን ሰማችሁት እሱ መንፈስ ነው የሚያወራው ቤተሰቦቹ አላመኑ አባቷ ግን ዝም ብሎ አብሮ መጥቷል አባቷ መጥቷል አሁን የት አለ አባቷ ና አይዞ አጨብጭቡለት ለአባቷ من هنات وندمي لجينات يا انت لجينات اتشي لج الا ولا يا املكو منفس الله مندنو ايمانوتو هي سو اورثودوكس ناتشو اوكي ايها وي لذي لمن ري امطات سي نغرين اسو شمال فدي يا كمالتاتو فدي تدا ها اند تدنو اوكي مند نبره بشتوا لكم نشي ما يني يسي سا فنو برومسامبراتشيسو امبوسيسا
ያስጮሃታል ትምርት አስተምራትም ይጥላታል መቼ ነው የጀመራት ዮም ጀልቀበኔ ድርበጋፋ ድግደማ ሰኔ 2014 በ20 ሰኔ 2000 ከሰኔ ጀምሮ እስካሁን እንደዚህ ነች አዎ ሰኔ ዳካስ የት የተወሰድካት ኤስኤስ ጸበለ እሺ ሌላስ አይ መነቃሎ ስለቀይራ መና ጸበልም ወስጃታለሁ ጠንቋይ ቤትም ሄጃለሁ እኔ የሳኩት ሰውን ሰይጣን እንዴት እንደሚያሳውር በጣም ተደንቄ ነው እንጂ እሱማ ምን ያቃል መፍቴ ያለ የሚመስለው ቦታ ሁሉ ይሄዳል ወሬ ወሬ ስካናለት በስለት ነው የተወለደችው ስትወለድ ራሱ የሰይጣን ስለት የቤተሰቦቻችን የሚያመልኩት ነበር ኦ አያችሁ አልገባችሁም እናንተ እነሱ ሳይሉ በፊት እግዚአብሔር መንፈስ ይሄ የዘር ማንዘር ነው አለ ድምጹን ሰምታችሁታል ቀድም ነግሬያችኋለሁ በሱ መንፈስ ተስለው ነው የወለደዋት ይላል ለዚህ መንፈሱ ምን ይያለ ነው ማለት ነው ሺ ኢዝ ማይን ይላል የኔ ናት ይያለ እኛ ደግሞ እንነጥቀና ለኢየሱስ እንሰጣታለን ንገሪው አንቺ አሁን ያልኩትን አፎርች ካንሳ ጎደቴራኔ አመገሩ መቃ ኢየሱስን እርካባስና እሺ ከዚ በኋላ ከሰኔ ጀምሮ እስካሁን እብድ ነበረች ታስቸግር ነበር ከዚ በኋላ ግን የለም በይ ሰኔ ዳካ ሲያመጣ ተመራቱ ቱርቴ ረከተ ቱርቴ ከነቦደን ጅሩ አሜን እንጀቹ አሜን አሜን የእግዚአብሔር ሰው እናቷ ራሷ ታመልክ ነበር አለኝ የልጅቷ እናት የልጅቷ እናት ራሱ አዎ እና እንትን ሃያቷ ታመልካሉ እነሱ ሞቱ ልጅቷ ደሞ ወደዛ ተመለሰች በዛው በቃ ተው ነው ኦኬ አሁን አንተ ክፉ በይ አፉራሃማነነ ሰምታል ወይ በይ ለጌሰርታ ሰምታል ወይ በይ ለጌሰርታ ለገኘት ተንበርከክና አሳየኛውን በል ጅልቤ ፈዱት ንታገርሲስ እንዴት ነው መታረጋት እስቲ አሳየኝ አከምጎ ተመኑ ታገርሲስ የዘርማን ዘሩ እስቲ አሳየኝ እንዴት ነው መታረጋት አከምጎ ተመኑ ታገርሲስ ተነስና ተንበርከክ ተነስ ተርስ ከይዳበድ ከይ ጅልቤ ፈድ ጅልቤ ፈዱ አመኑ ታገርሲስ ደፍ አከምቲ ሰገደኑ ታገርሲስ ጅልቤፈድ ያው ድምጹን ስሙት እ ማለት ነው የጀመረው አያችሁ አከስጎታ አከስጎታ እንደዚህ ነው ያው እሱ ያቃል እ አከስጎታ አከስጎታ ኦኬ አሁን ይሄንን እናስወጣዋል አማ ካና እናሪና አሜን ተነስ በይው ማታከን ኮና አን ሁለት ሶስት አውት ፍሪ የለኝም ሌላ ኔ የምለው ይሄ ነው ብዬ እንኳን የማነሳው ገስ የደስታ የገኑ ባለቤት ብቻህን ታይበት ይሄ ነው ምለው ተመስገን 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 አሜን ማን ነው ስምሽ ጫልቱ ጫልቱ ከየት ሀገር መጣሽ ኤሳሩፍ ተብይ ከየት ከዛሬ ጀምሮ ይሄ እንደ እብድ የሚያረጋሽ በዘርማን ዘር ያለ ጋኔን ወጥቷል በያት አረራ ጀልቀበ አፉሪ ሃማኒ ማቲከራ ኤርጋሙ ጫበራ ከዚህ በኋላ ድነሻል በያት አማምቦ ደፈይቴርታ እልል በይስቲ ለጌታ በያት እልል ፍቲ ሚወቀዩ አሜን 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 ደስ አላችሁ እናንተ እንኳን ደስ አለሽ በሏታ እቀፈዋትና እንኳን ደስ አለሽ በሏት እሰይ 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 አባትየው ናስቲ ደስ ብሎታል እሱ ጠይቅስ ገመደኒሲ እ ገመደራ አ ገመደራ ኢየሱስ ጌታ ነው አሜን አንተ ጌታን ተቀበላለህ ተደስቻለሁ ይሄ እሷን ያዳናትን ጌታ አትቀበልም ወይ በዩ አማ ዋቀዮን ፈይሳሉ ቡኬቲ ጎቴ እንፍራታ ነው ፍዳ አዎ ተቀበላለሁ ነው ፍዳ እልልታ
آمين. يسوس مانو. تنقوي بيت بتبل بوتا بتلايا يبوتا هدو مفتيه على جنوم نبرة ونتر من نوره وشت هذا اللهم على جنوم نبرة يسوس كريستوس يمسرا بتبوتا متو مفتيه شون تقبلوه قوان دسالش آمين نتسارا آمين بقى جمع دبلي سباتي نتسارا قوان دسالش شو قوان جيتارا داتشو لجيتارا يسوس كريل تاتشو Say, Amen. He do what about that? You take a motto. Exhibition. ጉባኤውን ቢቻልስቲ ወደ ኋላስ ቀምጧት አለን በጣም ትረብሽ ነበር አሁን ጌታ ኢየሱስ ፈቷት እንዲ መቆማ በእልልታ ነው ታዲያ ለጌታ የለኝም ሌላ ኔ የምለው ይሄ ነው በየንካር የማነሳው ከሰው እንኳን ደስ አለ እንኳን አብሮ ደስ አለ የፈለጋችሁበት ቦታ ወሰዱ አልክ አዎ ከዛ መጨረሻ ላይ ግን እኔ ያሳያቸዋለሁ አልክ አልኳቸው እንዴት አልካቸው በአምላኬ ግን አላፈርኩም ተማመንኩበት የፈልጋችሁ ሰዱ አልክ አዎ መጨረሻ ላይ ግን እናቷም አባቷም አባቱ የኔ አባትም አለ እናቴም አለች ወንድሞቼም አሉ እኔ ስለዚህ ጉዳይ ሳናግራቸው ስለሚያፌዙብኝ እኔ ማላናግራቸው የመጨረሻቸው ግን ዞሮ ዞሮ ከሰኔ ለት ጀምሮ ሲያስገርፏት በጧፍ ሲያጨሱባት ሁሉ ነገር ሲያረጓት ከርመው የመጨረሻ አውናና አንተ በቃ ይዛት ሂድ አለኝ ከትላንት ሲጨርሱ ስትጨርሱ ትመጣላችሁ ሂዱ ሂዱ የፈለጋችሁበት ስትጨርሱ ግን እዚ ትመጣላችሁ እሱነ እስቲ ተናገር ባክ ሲጨርሱ ግን እኔ ያባቴ አክስቴ ያክስቴ ሞታ ነበር እኔ ለራሴ ጉዳይ ነው የርኩኝ ከዛ እኔ ሄርኩኝና ቁጭ ብዬ እኔ ጋር ዘረራት ከዛ ማንንም የሚይዛት የለም እኔ ዝም ብዬ ግን በኢየሱስም ብዬ ከመጮው ውጭ ምንም ማድረግ አልቻልኩም እጮዋለሁ እኔ ግን የሚገርመኝ ስም ብቻ ነው የምጠራው ታንክ ዩ አንድ ፓርት በጣም ደስ ያለኝ ፓርት አንተ ካልከው ነገር በጣም ደስ ያለኝ ነገር ምን እንደሆነ ታውቃለህ በአምላክ ያለ እምነት ሁሉ ቦታ ወሰደዋት መጨረሻ ላይ ግን the final the ultimate amen king ga ንጉሱ ጋር ታመጣላችሁ አለ amen aw ያልከው ሆነ አልሆነም ሆኗል እንኳን ደስ አለ ማነው ስም ብራኑ ባለ ወንድም ብሬ እንኳን ደስ አለ ደስ ይያለ እግዚአብሔርን እየባረክ አባቷ እኔ አምናለሁ እሷ እንደዚህ ወጥቶ ይሄ ነገር አፋውጥቶ ከተናገረ እኔ እዛው ጋር አምኜ መለሳለሁ አለ ይሄው እሱም አለ ይሄው ይሄው ونل تاتب تبع لغتا اوكي اناتوام لجي كتفوسه جنيم امنا اللو بلا لش بلو نقرونا اسو بلو هلزي ايسوس جنا بزو يمتالتال ايان دان داتشو ييسوس انكند تايالاتشو خاياتشو بوهلا جن بيسوس مامن تجمرالاتشو كبر لي يسوس يو اينو نندمين جوچين انسان انيم ملون كني بوهلا بل برومينيا اسو امتلون بلو يا واقعيو يت يا واقعيو بركو هوندا بركو هوندا سيف دبرسه سيف دبرسه كينيرا كينيرا توبو كو ناديس توبو كو ناديس ددربا كو ناديس ددربا كو ناديس ايغا كيتي ناراريك ايغا كيتي بركو هوندا دبرسه سيف كينيرا بركو هوندا دبرسه سيف كينيرا امين امين يا يسوس لج هونال غزي بوالا يا يسوس لج هونشال انكون دسالش غيتا يسوس نامسغني يا يسوس لجوچ هوناچوال ለጌታ ለልታ ጭብጨባ የለም እንዴ ገናና የኛ ኢየሱስ አንተ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ
በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።